አመሰግናለን። ሀረጋ ክፍለው ነኝ። የኢትዮጵያ ኦሎምፒክ ሴቶች ብሔራዊ ቡድን በነገው ዕለት ከናይጄሪያ አቻው ጋር የማጣሪያ ጨዋታውን ያደርጋል። በ2024ቱ የፓሪስ ኦሎምፒክ ጨዋታዎች ላይ ለመሳተፍ የማጣሪያ ጨዋታዎቹን እያከናወነ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ነገ ለሚከናወን የማጣሪያ ጨዋታ ዝግጅቱን ቀጥሏል። ለ23 ተጫዋቾች ጥሪ በማድረግም ከ7 ቀናት የበለጠ ዝግጅት እያደረጉ ይገኛሉ። በዛሬው ዕለትም የመጨረሻ ዝግጅታቸውን ብሔራዊ ቡድን ያከናወነ ሲሆን ነገ ቀን 9:30 በአበበ ቢቂላ ስቴዲየም የሁለተኛ ዙር የማጣሪያ ጨዋታቸውን ከናይጄሪያ ጋር ያደርጋሉ። የቡድኑ የእስካሁን ዝግጅትና የነገውን ጨዋታ አስመልክቶ አሰልጣኝ ፍሬው ኃይለ ገብርኤል በዛሬው ዕለት ለሚዲያ ጋዜጣዊ መግለጫ ሰጥቷል። ጥሩ ዝግጅት አድርገን ነው እንግዲህ ናይጄሪያን እየተበቀነ ያለ ነው። የዝግጅታችንም አይነት የነበረው በአንደር 20 የነበሩ ተጫዋቾቻችን ከኢኳቶሪያል ጊኒ ጌም በኋላ በዚሁ ኦልሞስት ወደ 14 ልጅ ከ20 ዓመት ቡድኑ በዚህ ዋናው ቡድን ውስጥ ያካተትንበት ነው የመጀመሪያው። እንደሚታወቀው ብሔራዊ ቡድኑን እንግዲህ በወጣቶች ለመገንባት ህሳቤ ውስጥ ብዙ ነገሮች እየሰራውም እንዳለው እንዲታወቅ ፈልጋለሁ። በሲኒየሪቲ ደረጃ 3 ተጫዋቾችን በኦሎምፒክ ቡድን ላይ ያካተናል። ለምሳሌ ሎዛ በራንና ታሪኳ በርጋናንና ሴናፉ አቁማን እነኝን 3 ልጆች በሲኒየሪቲ ደረጃ ያካተት ነው። ሌላው ግን የአንደር 20 እና የ18 ዓመት በታች ተጫዋቾችን አካተን እየተጓዝን ስራ ጀምረናል። በምንጫወትበት ሜዳ ላይ በአበበ ቢቂላ ሜዳ ላይ አንድ ትሬኒንግ፣ ሌሎቹም ደግሞ በተሻሉ ሜዳዎች በሚባሉት ላይ እንደ አስፈላጊነቱ የሜዳ ኳሊቲዎችንም እየመረጠን በዛ ላይ ትሬኒንግ ሰርተናል። እጅግ በጣም ጥሩ ዝግጅት አድርገናል ብዬ አምናለሁ። ከቀኑ ማጠር በስተቀረ የነበረው ዝግጅት እጅግ በጣም ደስ የሚል ነገር ነው። የዘንድሮ የኢትዮጵያ ፕሪምየር ሊግ የጨዋታ ውጤቶችን የሚወስኑ ግቦች ከ80ኛው ደቂቃ በኋላ እየተቆጠሩበት ነው። የቡድኖች እስከ መጨረሻው ውጤት ለማግኘት መታገልና የፉክክር መንፈሱ የተሻለ መሆን ያሳያል በማለት የሊጉ አሰልጣኞች ተናግረዋል። ተጨማሪውን አብረን እንከታተል። የተሻለ የፉክክር መንፈስ የፈጠረ ስለመሆኑ አሰልጣኞች ይናገራሉ። አሁን መሻሻል አለው። ሊጉ ራሱ የመሻሻሉ ምልክት ነው። ምክንያቱም ማንም ቡድን ያሸንፋል ብለህ የምትመጣው የለም። በጥረት ነው የምታሸንፈው። እና ትናንት አይታል ጊዮርጊስ 3-2፣ ዛሬ አይታል ከባንካቻ። ሁሉም ጨዋታዎች ጠንካራ ናቸው እና ክለቦች በተመሳሳይ አቋም ላይ ናቸው። ይህ ደግሞ ጥሩ ነው። ፉክክሩ ጠንካራ ነው። እውነት ለመናገር ባለፈው ዓመት ወደ 9-10 ክለቦች ላለመውረድ ነው የተጫወቱት። ዘንድሮ ግን የትኛው ቡድን ሻምፒዮን ትንሽ ከበድ የሚል ዛሬ አይታል ከባንካቻ። ሁሉም ጨዋታዎች ጠንካራ ናቸው እና ክለቦች በተመሳሳይ አቋም ላይ ናቸው። ይህ ደግሞ ጥሩ ነው። ፉክክሩ ጠንካራ ነው። እውነት ለመናገር ባለፈው ዓመት ወደ 9-10 ክለቦች ላለመውረድ ነው የተጫወቱት። ዘንድሮ ግን የትኛው ቡድን ሻምፒዮን ለመሆን እንደሚችል ትንሽ ከበድ የሚል ይመስላል እና ጠንካራ የፉክክር ዓመት የሚደረግበት ነው። እንግዲህ በተቻለ መጠን እኛም እንደ ድሬዳዋ እግር ኳስ ክለብ በቀላሉ ቡድኖች ዶሚኔት የማያደርጉት እንደ ከዚህ በፊቱ የተሻለ ጥረት አድርጎ ተፎካካሪነታችን ለመጨመር ጥረት እናደርጋለን። የኢትዮጵያ ፕሪምየር ሊግ የዘንድሮ ፉክክር ውጤት ቀያሪ ግቦችን ከ80ኛው ደቂቃ በኋላ እያገኘ ነው። እስከ መጨረሻው ነጥብ ለማግኘት መታገል፣ የራስ መተማመንን አጎልብቶ ለውጤት መዘጋጀት የክለቦቹ ልዩ መገለጫም ሆኗል። ብዙ ጨዋታዎች ከ90ኛው ደቂቃ ካለቀ በኋላ አሁን የትላንትና የጊዮርጊስንም ስታይ ሌሎችንም ጨዋታዎች ስታይ በተጨማሪ ደቂቃ የሚገቡ ጎሎች እንግዲህ እስከ መጨረሻው ፋይት እያደረጉ መሆኑን ነው ቲሞች የሚያሳየው። እኛም አገብተን ያንን ከማስጠበቅ የያዝነውን ከማስጠበቅ ጎን ለጎን እያጠቃን የግብ ዕድሎችንም ፈጥረን ያለቀላቸው ግብ ዕድሎችንም ፈጥረን ነበር እና እስከ መጨረሻው ፋይት ማድረግን ነው። ይህንን ከአምናው ሞር ቴምፖውን ከማውረድ ይልቅ የበለጠ የፉክክር መንፈሱ የተሻለ ነው ብዬ አስባለሁ። አንደኛ ያው ቲሞች እስከ መጨረሻው ድረስ ስኮር ለማድረግ ወይም ቲማቸው ውጤታማ ለማድረግ የሚያስቡት ነው ብዬ ነው የማስበው እና አይተ እንደሆነ አሁንም በተለይ እኛ ቲም አጥቂዎችንም ቁጥር ጨምረን ለማጥቃት ጥረት አድርገናል። ያ ባይሳካም ግን ያው የመጨረሻ ጎሎች ሁሉ ጊዜ የሚቆጠሩት ኮንሰንትሬሽን ሉዝ ስታደረግ ድካሞች ሲኖሩ ነው እና ይህም የዋንጫ ፉክክሩን በብዙ ክለቦች መካከል እንዲሆን ያደርገዋል ይላሉ አሰልጣኞች። ፉክክሩ በዚህ መልክ የሚቀጥል ከሆነም የኢትዮጵያ ፕሪምየር ሊግ የተሳታፊ ክለቦች ለክብር የሚያደርጉት ፍልሚያ በዋንጫ የታጀበ እንዲሆን እያንዳንዱን ጨዋታ በትኩረት እንዲመለከቱት ያደርጋል። እያንዳንዱ ጨዋታ ዝም ብሎ በቀላል የምታሸንፈው አይደለም። ብዙ ስራ ይጠብቀሃል። እያንዳንዱ ቲም ተጠናክሯል።
ኢቭን ከስር የመጡ ቲሞች ራሱ እጅግ ጠንካሮች ናቸውና በዛው ልክ ካሁን በኋላ መዘጋጀት እንዳለብን ነው የሚሰማና ፕሪሚየር ሊግ በጣም ጠንካራ ነው ይሄ ነው ማስበው። ዘንድሮ እንደ ሌላው ጊዜ አይደለም። አምና የሚወዳደረው ሁለት እና ሶስት ቲም ነበርና ዘንድሮ ከአብዛኛው ቲሞች የፉክክር መንፈስ ያላቸው ናቸውና እነዛ ደግሞ ለዋንጫም ሆነ ተፎካካሪው የሚታወቀው ዋንጫው ሳጁ የሚታወቀው በመጨረሻ ሁለት እና ሶስት ጨዋታዎች ናቸው ብዬ አስባለሁ። አዲስ አዳጊው ሻሸመኔ ከተማ የመጀመሪያ ነጥቡን ለማግኘት ከሲዳማ ቡና ጋር፣ ድሬዳዋ ደግሞ ከኢትዮጵያ ንግድ ባንክ ነገ የሚከናወኑ የሊጉ አራተኛ ሳምንት የመጀመሪያ ጨዋታዎች ናቸው።